በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ዕብራውያን 12 ቁጥር 3። በነፍሳችሁ ዝላችሁ እንዳትደክሙ የጸናውን አስቡ በሃይማኖት ቁሙ በነፍሳችሁ ዝላችሁ እንዳትደክሙ የጸናውን አስቡ በሃይማኖት ቁሙ በየፍራት ቢሆን ፈጽሞ እንዳዝሎ ጳውሎስን አስቦ መች ለማመን ብቻ የተጠራነው በስሙ መከራ ልንቀበልነው። በነፍሳችሁ ዝላችሁ እንዳትደክሙ የጸናውን አስቡ በሃይማኖት ቁሙ የዚህ ዓለም ክብር የናቁ ከዓለም የወጡ በራእይ የወደቁ ድንጋይ ተንተርሰው ጤዛ እየላሱ ጻድቃን በሃይማኖት ጣዖትን ድል ነሱ። በነፍሳችሁ ዝላችሁ እንዳትደክሙ የጸናውን አስቡ በሃይማኖት ቁሙ ከክርስቶስ ፍቅር ማነው የሚመጣው ቢሆን ደግሞ ማሁን ያለው የሰይፉን ስለት አንዳችም ሳይፈሩ ሰማዕታት በደም ጌታን መሰከሩ። በነፍሳችሁ ዝላችሁ እንዳትደክሙ የጸናውን አስቡ በሃይማኖት ቁሙ ብዙ ምስክሮች ካሉ
በዙሪያችን በትዕግስት እንኖር በክርስትናችን እነሱን አብነት አድርገን ከኖርን እንሸለማለን የክብር አክሊልን። በነፍሳችሁ ዝላችሁ እንዳትደክሞ በነፍሳችሁ ዝላችሁ እንዳትደክሞ የጸናውን አስቡ በሃይማኖት ቁሙ የጸናውን አስቡ በሃይማኖት ቁሙ። በነፍሳችሁ ዝላችሁ እንዳትደክሞ በነፍሳችሁ ዝላችሁ እንዳትደክሞ የጸናውን አስቡ በሃይማኖት ቁሙ የጸናውን አስቡ በሃይማኖት ቁሙ።